ዮሴፍ ተመልሷል ጋይሶች እየመጥቼላችኋለሁ ይሄ የሪምቦ ሁለተኛው ፓርት ጌም ፕሌያችን ነው ሪምቦ 6 ይጃብዛኞቻችሁ ዳችሁታል ብዙ ቪው አለው ካላችሁት ውስጥ ሁለተኛው ፓርት ይላችሁ መጥቻለሁ ሌሎቹ ሚሽኖች አብረን ምን ከተጣቀጥ ይሆናል አዲስ ሆናችሁ ሰብስክራይብ አድርጉ ጋይሶች ይሄ አዲስ ያሮናችሁ ደግሞ እስቲ ሼር አድርጉ ቪዲዮአችን ቫይራል ይወጣ እኔ ነኝ መሰለ ዩቲዩበራውን ቫይራል ካልወጣ ማን ይወጣል አዳዲሶቹ ፕሊስ እቺን ቀዩን በጣም በጣም ይጥቅ እሺ እንተጋገዝ እስቲ በቃ ለኛም ይጥቅመናል ለእናንተም የሚገራርም ጌም ፕሌይ ሰራላችኋል ወሬ አላብዛባችሁ ወደ ቪዲዮ ፓርት 3 ነው እንግዲህ እሺ እሺ ሚሽን ሰሪ ነው እንደባና ተጣ አርገናችሁ ተጣ ሲያረጉንስ ጋይስ ያውም ፕሌን ላይ ተፈላልጎ መገዳደል መፈለጉ ራሱ እነሱን ጊዜ እንዴት እንደሚገድል አካዳሚክ ሚሽን የሌለ በቃ አዛየበለው ነው የተረፈው ዝም በይ እንጂ በቃሽ እስቲ እንሂድላቸው እንሂድላቸው ቢችሉኮ በመስኮት መግደል ይችላሉ ነው ማልቲፕሌየር ላይ በቃ በመስኮት እየተበክ አረ ብሮ የነም ትይጁ ሲጋው እንድማረሙ ተመጣለች አሪፍ ተወስተ ያለኝ ሰው ነኝ እኔ በቃ አጣባ አላርጋትና እንኪ ማላይ ነው መደግኝ አ እዛውስ ምን ሊኖር ይችላል እሺ እንተኩሰና ብዙ መሽከርከር አልተጠበቀብኝ አይ ኖ ላይፍ እንጨርሳችሁታል ጋይስ አይ ካንት ሄልፕ ማይሰልፍ በዚህ ጋውም በዚህ ጋ እንዳለች አው በዚህ ጋ እንዴ አልተኮሰችም ጀለስ አሳዝኛ ነው ደብረት ነው አ ደብረሽ ነው ብሮ ምን እሺ ሳትተኩሽብኝ ስድስት ነው የሚቀረኝ Where can I find you guys? Stitch ነገር እና ፍርሳትና አሞ ጨረስኩ እዚህ ከሌሎ በቃ ታበቻለሁ አራሉ እራሱ ላይ ፍላሽ ባክ አረ እዛ ስታገለጅ እናትን እናይ ቲ ላይፊን ይታሰራለት ጭፍ ጭፍ ነው ያረጉት ማለት ነው ጋይስ ሊድላቸው እናት ይትሙት ቲ አ አሰራራት ነፍስ እጂ ፎስቲ ነሚ ሶስቱም በዚህ ጋር ከሆነ አ ሪሎድ እንዳትልኝ
Come on, boy. አገኘሁት እናቴ ተሞት በዚህ ገብርዳል ብዬ ጨራሽ አላሰብኩም። ባንዴ ቻት አላገኘሁት። ኡ ጋይስ እንዴ መሰለ ጌም ፕሌይ ማን ያሳያችኋል ታዲያ? የትም ብትሄዱ ጋይስ ኡ ይመቸኝ እናቴ ተሞት አንደኛ ነው። እና ለዛሬ ነበረን ጌም ፕሌይ ያያችሁታ። እንዴ መሰለ ጌም ፕሌይ አይታችኋል። ሰብስክራይብ ሳታደርጉ ብትወጡ በቃ የመጨረሻችን ያመጭ አለም በእሽት በልመና እንኳን አርጉ እስቲ በቁጣ አይደል ሰብስክራይብ አርጉ። ይመቻችሁ። ለማንኛውም ጋይስ በሌላ ቪዲዮ እንመለሳለን። እዚህ ጋር ሁለት ቪዲዮ መጥላችኋል። ይፈልጋችሁትን መርጣችሁ ሼር ማድረግ እንዳትረሱ። ባይ